ሰላም ጤና ይስጥልኝ ከበደ ነኝ ከጂጄ ቲዩብ። በጂጄ ቲዩብ የተለያዩ አስተማሪ ቪዲዮዎችን ታገኛላችሁ። ከነዚህም ውስጥ ስለ መኪና፣ ለለማጆች እንደዚሁም ለመንጃ ፍቃድ የተለያዩ ጠቃሚ የሆኑ ኢንፎርሜሽኖችን አጠቃላይ ስለ መኪና ሲስተም፣ ስለ አነዳድ የተለያዩ ጠቃሚ መረጃዎችን ታገኛላችሁ። ከዚህም በተጨማሪ ስለ ኮምፒውተር እንደዚሁም አዝናኝ ግጥሞች እንደዚሁም ቴክኒካል የሆኑ እንደዚህ የፈጠራ ስራዎችን በጂጄ ቲዩብ ታገኛላችሁ። ለቻናሌ አዲስ ከሆናችሁ ሰብስክራይብ በማድረግ እንደዚሁም የደወል ምልክቷን በመንካት ወደፊት የምለቃቸውን ቪዲዮዎች በቀላሉ ማግኘት ትችላላችሁ። ዛሬ ይዤላችሁ የመጣሁት ስለ ዳሽቦርድ ላይ ምልክቶች ነው። እንግዲህ የዳሽቦርድ ላይ ምልክቶች አንድ ሹፌር ሊያውቃቸው ከሚገቡ መሰረታዊ እውቀት ከሚባሉት ውስጥ አንዱና ዋነኛው ነው። ምክንያቱም የዳሽቦርድ ላይ ምልክቶች ስለ መኪናው አጠቃላይ ስለ መኪናው፣ ስለ ኢንጂኑ፣ ስለ ቦዲው አጠቃላይ መኪናው ላይ ስላሉ ኢንፎርሜሽኖች ለሹፌሩ የሚናገርበት ወይም ደግሞ ለሹፌሩ ኢንፎርሜሽን ብልሽት እዚህ ጋር ተፈጥሯል ወይም ደግሞ ይሄን አድርጋል እንደዚህ አይነት ብልሽት ሊፈጠር ነው ወይም ደግሞ እንደነዚህ አይነት ጠቃሚ የሆኑ መረጃዎችን የሚሰጠው በዳሽቦርድ ላይ ምልክቶች ስለሆነ አንድ ሹፌር እነዚህን የዳሽቦርድ ላይ ምልክቶች በሚገባ በተለይ ኮመን ወይም ደግሞ ሁሉም መኪና ላይ የሚገኙ ዩኒቨርሳል የሆኑ ሳይኖች አሉ ወይም ምልክቶች አሉ። እነሱን በደንብ በሚገባ ማወቅ መቻል አለበት። እነዚህ ምልክቶች ምናልባት ከመኪና ሊለያዩ ይችላሉ ወይ ደግሞ አንዱ መኪና ላይ ያለ የዳሽቦርድ ላይ ምልክት ሌላ መኪና ላይ ላይኖር ይችላል። እንደዚሁም አዲስ ቴክኖሎጂ ሲመጣ ለዛ ቴክኖሎጂ አዲስ የሆነ የዳሽቦርድ ላይ ምልክት ይዞ ይመጣል። እነሱን ያው እንደ መኪናው ማኑዋል ላይ ገብቶ በማየት ስለዛ የዳሽቦርድ ምልክት ማወቅ ይቻላል። ስለዚህ ዛሬ ይዤላችሁ የመጣሁት እነዚህ የዳሽቦርድ ላይ ምልክቶች ምን አይነት መልእክት ይናገራሉ የሚለውን አብራርቼ አሳያችኋለሁ። አብራችሁን ቆዩ። እንደተለመደው ዛሬም አንድ አሳታፊ የሆነ ጥያቄ ይዤላችሁ መጥቻለሁ። ጥያቄውን መጨረሻ ላይ አስቀምጥላችኋለሁ። እሱን በመመለስ ተሳተፉ። እሺ፣ እዚህ መኪና ላይ እንግዲህ ዳሽቦርድ ላይ ያሉ ምልክቶችን አሳያችኋለሁ። የዳሽቦርድ ላይ ምልክቶች እንግዲህ መጀመሪያ ኦን ፖዚሽን ላይ ስታደርጉ በርተው የሚቀሩ አሉ፣ እንደዚሁም በርተው የሚጠፉ አሉ። አሁን እዚህ ጋር እኔ ኦን ላደርገው ነው፣ ኦን ፖዚሽን ላይ ላደርገው ነው። ኦን ፖዚሽን ማለት ሬዲዮ ወይም ደግሞ እንደዚህ አክሰሰሪዎች የሚሰሩበት ፖዚሽን ማለት ነው። ሞተሩ ከመነሳቱ ከስታርት በፊት ያለ ፖዚሽን ነው። እስኪ አሁን እኔ ኦን ላደርገው ነው። አሁን እንደምታዩት መጀመሪያ በርቶ የነበሩ የጠፋሉ ማለት ነው። ስለዚህ እነዚህ ቀሪዎቹ የዳሽቦርድ ምልክቶች ሞተር ከተነሳ በኋላ እና እንደዚሁም አንዳንዶቹ ደግሞ የእጅ ፍሬን ሲለቀቅ ወይ የእጅ ፍሬን ዳሽቦርድ ላይ ምልክት የሚያሳያለ የእጅ ፍሬን ሲለቀቅ እንደዚሁም ቀበቶ ሲታሰር የሚጠፉ መብራቶች ናቸው። አጠቃላይ መኪናውን እያሽከረከራችሁ ያለ ኢንፎርሜሽን ሰጪ ለምሳሌ ሃይ ቢም፣ ሎ ቢም ወይም ደግሞ እነዚህ የፎግ ላይቶች የሚባሉ አሉ። ፎግ ከነሱ ምልክቶች ውጭ አሁን እዚህ ጋር እንደያበራው ያሳዩአቸው ነው። እነዚህ ኢንፎርሜሽን የሚሰጡ ወይም ደግሞ አክቲቬሽን ይባላሉ። የሆነ ነገር አክቲቭ መሆኑን መብራቱን የሚያሳዩ ናቸው። ከነዚህ ሳይኖች ውጭ ሌላ ሳይኖች መታየት የለባቸው። ስለዚህ የዳሽቦርድ ምልክቶቹን አሳያችኋለሁ። እሺ፣ እዚህ ጋር የምትመለከቱት ኢንጂን ቴምፕሬቸር ዋርኒንግ ላይት ወይም ደግሞ የሞተር ሙቀት ጠቋሚ ምልክት ይባላል። ይሄ ምልክት የሚበራው ሞተሩ በከፍተኛ ሁኔታ ከሚፈለገው የሙቀት መጠን በላይ ሞቋል ለማለት ነው። ስለዚህ ይሄ በሚሆንበት ጊዜ መኪናውን ማቆም ያስፈልጋል። መኪናውን አቁሞ በሚኒሞ እንዲሰራ ማድረግ ነው። ከዛ በኋላ ችግሩን ማየት ነው። ምናልባት ራዲያተር ላይ ውሃ ላይኖረው ይችላል፣ ፋን ላይ ችግር ሊኖር ይችላል፣ ቴርሞስታት ላይ ወይም ደግሞ ሆዞች አሉ፣ እንደ ቧንቧ ነገሮች አሉ። እነሱ ላይ ችግር ካለ እንደዚሁም ከሌላ ከኢንጂን ጋር የተያዘ ችግር ሊኖር ስለሚችል ይሄ ምልክት በከፍተኛ ሁኔታ ሞተሩ እንደሞቀ የሚያሳይ ምልክት ነው። እዚህ ጋር የምትመለከቱት ደግሞ የባትሪ ምልክትና ፖዚቲቭ እና ኔጌቲቭ ምልክት ያሉት በግራና በቀኝ፣ ይሄም አንዱ የዳሽቦርድ ምልክት ነው። ይሄ ምልክት የሚበራው የቻርጂንግ ሲስተም በትክክል ቻርጅ እያደረገ አይደለም፣ እንደዚሁም ባትሪ ተርሚናሎች ላይ ችግር ሲኖር ኦልተርኔተር ወይም ደግሞ ባትሪን ቻርጅ የሚያደርገው
እሱ አለ። እዛ ላይ ብልሽት ሲኖር፣ ቤልት ላይ ችግር ሲኖር፣ አጠቃላይ ቻርጂንግ ሲስተም ላይ ብልሽት ሲኖር ይሄ ምልክት ዳሽቦርድ ላይ ይመጣላችኋል። እዚህ ጋር የማሳያችሁ ኦይል ፕሬሸር ዋርኒንግ ላይት ይባላል፣ ወይ ደግሞ የሞተር ዘይት ግፊት ማስጠንቀቂያ መብራት ይባላል። ይሄ የሚበራው የሞተር ዘይት ግፊቱ ወይም ፕሬሸሩ ዝቅተኛ በሚሆንበት ጊዜ ነው። ይሄ ማለት የሞተር ዘይት ከታች ኦይል ፓን አለ። ከኦይል ፓን በፓምፕ አማካኝነት እየተመጠጠ ወደ ሞተሩ የተለያዩ የሚንቀሳቀሱ የሚሽከረከሩ ክፍሎች እየተረጨ የማለስለስ ስራውን ይሰራል። ነገር ግን ይሄ ፕሬሸር ወይም ግፊት ከሌለ፣ እንደዚሁም የሞተሩ ዘይት ከሚፈለገው መጠን በታች ዝቅተኛ ከሆነ ከወረደ ነው ይሄ መብራት የሚበራው። እዚህ ጋር የማሳያችሁ የዳሽቦርድ ምልክት ብሬክ ዋርኒንግ ላይት ይባላል፣ ወይም ደግሞ የፍሬን ማስጠንቀቂያ መብራት ይባላል በአማርኛው። ይሄ መብራት የሚበራው አንደኛ የእጅ ፍሬን ከተያዘ፣ ሁለተኛ የፍሬን ዘይት ካለቀ፣ ሶስተኛ ሃይድሮሊክ ፕሬሸሩ ዝቅተኛ ከሆነ ይሄ የፍሬን ዘይት ይበራል። አጠቃላይ ፍሬን ሲስተም ላይ ችግር አለ ማለት ነው ይሄ ዋርኒንግ ላይት ከበራ። ስለዚህ ይሄ ዋርኒንግ ላይት ሲበራ በጣም የሚመከረው መኪናውን ማቆም ነው። ምክንያቱም ይሄ ፍሬን ላይ ነው ችግሩ እንደሚታየው። ፍሬን ማለት ደግሞ እንግዲህ ፍሬን አልሰራ ካለ በጣም ለከባድ አደጋ ሊዳርግ ስለሚችል መኪናውን በአፋጣኝ ማቆምና ቴክኒሻን ወይም ደግሞ ችግሩን አይቶ በትክክል አጣርቶ ነው ማሽከርከር የሚገባው። እዚህ ጋር የማሳያችሁ ስለ ትራንስሚሽን ቴምፕሬቸር ላይት ነው። እዚህ ጋር እንደምትመለከቱት ጊር ወይም ጥርስ ነው። የጊር ቦክስ ወይም ደግሞ የማርሽ ሳጥን ውስጥ ዘይት አለ። የራሱ የሆነ ዘይት አለው። ከኢንጂን ዘይት የተለየ ዘይት አለው። ያ ዘይት ኦቨር ቴምፕሬቸር ካደረገ፣ ኦቨር ከሞቀ፣ ዘይት ደግሞ በተፈጥሮ በጣም ከሞቀ የማለስለስ ኃይሉ በጣም ዝቅተኛ ስለሚሆን እዚህ ጋር ኃይለኛ ቴምፕሬቸር ከሆነ ይሄ የዳሽቦርድ ላይ ምልክት ይመጣል ማለት ነው። በመቀጠል የምታዩት ከስር የጎማ ምልክት ያለው እና መሀሉ ላይ ቃል አጋኖ አይነት ምልክት ያለው ነው። የታየር ፕሬሸር ዋርኒንግ ላይት ይባላል። ይሄ ምንድነው? ጎማው ንፋስ ሲያንሰው ወይም ደግሞ ሲተነፍስ ነው የሚመጣው ይሄ። ስለዚህ ጎማ ላይ የተቀመጠ ሴንሰር አለ። ፕሬሸሩ በሚያንስ ጊዜ ዳሽቦርድ ላይ ምልክት የሚያሳይ ሲስተም ነው። እዚህ ጋር የማሳያችሁ ምልክት ትራክሽን ኮንትሮል ላይት ይባላል። ትራክሽን ኮንትሮል አክቲቬት መሆኑን ወይም ደግሞ ትራክሽን ኮንትሮል እየሰራ መሆኑን የሚያሳይ የዳሽቦርድ ላይ ምልክት ነው። በመቀጠል እዚህ ጋር የምትመለከቱት ለሲት ቤልት ነው። ይሄ ሲት ቤልት ኢንዲኬተር ላይት የቀበቷችሁን ካላሰራችሁ ወይም ደግሞ ሹፌሩ እና ከሹፌሩ ጎን ያለው ቀበቶ ካላሰሩ የሚበራ የዳሽቦርድ ላይት ምልክት ነው። አንዳንድ መኪኖች ላይ ከዚህ ከዳሽቦርድ ላይት በተጨማሪ ድምጽ የሚያሰሙ በተለይ ዘመናዊ መኪኖች ላይ ድምጽ የሚያሰሙበት ሁኔታ ያለው ሲስተም አለ። በመቀጠል ኦዲ ኦፍ የሚል አለ። ይሄ በአብዛኛው የሚገኘው አውቶማቲክ መኪናዎች ላይ ነው። ኦቨር ድራይቭ ላይት ይባላል። ምንድነው ይሄ ኦቨር ድራይቭ ላይት? ኦዲ ማጥፋታችሁን የሚያሳያችሁ ኦቨር ድራይቭ። ይሄ ኦቨር ድራይቭ ምንድነው? በተለይ በአስቸጋሪ በኩርባ በሚተጣጠፉ መንገዶች ላይ በምታሽከረክሩ ጊዜ ፍጥነቱ ለመቆጣጠር እንዳያስቸግራችሁ ይችን ኦዲ ታበሩታላችሁ። ይሄ ኦዲ ፍጥነቱን በመገደብ በዝቅተኛ ፍጥነት ፍሬን ብዙ ሳትጠቀሙ ራሱ በዝቅተኛ ፍጥነት በዝቅተኛ ማርሽ እንዲነዳላችሁ የሚያደርግ ሲስተም ነው። ስለዚህ ይሄ የሚበራው ያን ሲስተም ኦን ስታደርጉት ነው። ማርሹ ላይ ያለች ትንሽ በተን ነች እቺ በተን። ሌላ እዚህ ጋር የምትመለከቱት ይሄ ኢኤስፒ ፎልት ወይም ደግሞ ትራክሽን ኮንትሮል ማልፋንክሽን፣ ትራክሽን ኮንትሮል በትክክል እየሰራ አለመሆኑን የሚያሳይ የዳሽቦርድ ላይ ምልክት ነው። በመቀጠል እዚህ ጋር የምትመለከቱት ኤቢኤስ ነው። ይሄ ኤቢኤስ ሲስተም ላይ እንዳጠቃላይ ችግር ሲኖር የሚያሳይ የዳሽቦርድ ምልክት ነው። በመቀጠል ኤርባግ ኢንዲኬተር ነው። ይሄ ኤርባግ ኢንዲኬተር፣ ኤርባግ ማለት በአደጋ ጊዜ በከፍተኛ ሁኔታ አደጋን የሚቀንስ የመኪና ሲስተም ነው። ስለዚህ ይሄ ኤርባግ ብልሽት ሲኖረው እዚህ ጋር የምትመለከቱት የዳሽቦርድ ላይት ዳሽቦርድ ላይ ይበራል። በመቀጠል እዚህ ጋር የምትመለከቱት በሰማያዊ ከለር ሃይ ቢም ላይት ኢንዲኬተር ይባላል። ረጅም መብራት ማብራታችሁን ዳሽቦርድ ላይ የሚያሳይ
የዳሽቦርድ ምልክት ነው። እንደዚሁም እዚህ ጋር የምትመለከቱት ላምፕ አውት ይባላል። የተለያዩ ውጭ ላይ ያሉ የመብራቶች በትክክል እየሰሩ አለመሆናቸውን ወይም ደግሞ ከነዛ ውስጥ የሆነ ችግር ወይም ብልሽት መፈጠሩን የሚያሳይ የዳሽቦርድ ላይ ምልክት ነው። እንደዚሁም በመቀጠል ፎግ ላይት ስታበሩ የሚበራ አለ። የፊትና የኋላ ፎግ ላይት የተለያየ ቀለም ነው ያላቸው። አረንጓዴ የሚበራ ከሆነ ፎግ ላይት ይሄ የፊት ፎግ ላይት ማብራታቸውን ያሳያል። ቢጫ ወይም ደግሞ ብርቱካናማ የሚበራ ከሆነ ይሄ የኋላ ፎግ ላይት እንዳበራችሁ ነው የሚያመለክተው ማለት ነው። ሌላው የመስተዋት ማጽጃ ውሃ ሲያልቅ የሚበራ የዳሽቦርድ ምልክት ነው። ይሄም ውሃው ወይም ደግሞ ውስጡ የተጨመረው ፈሳሽ ነገር ሲያልቅ ዳሽቦርድ ላይ ምልክት ያሳያል። እዚህ ጋር የምትመለከቱት ወይ የነዳጅ መቅጃ ስቴሽን ላይ ያለ ማሽን የሚመስል ሎው ፊውል ሌቭል ይላል። እዚህ ጋር ፊውሉ ወይም ነዳጃችሁ እያለቀ መሆኑን የሚያሳይ የዳሽቦርድ ምልክት ነው። እዚህ ጋር የምትመለከቱት ሁለት የተከፈቱ በሮች የሚያሳይ ነው። ይሄ የሚያሳየው አንደኛ ያልተዘጋ በር መኖሩን ነው። ከዚህም በተጨማሪ አንዳንድ መኪኖች ላይ ከኋላ ያለ ትራንኩ ወይም ደግሞ ከኋላ ያለ ኪሱ አለመዘጋቱን፣ ከፊት ያለ ወይም ደግሞ የሞተሩ ክዳን በትክክል አለመከደኑን ሊያሳይ ይችላል። በተዘዋዋሪ ሌሎች መኪኖች ላይ ደግሞ ከኋላ ያለውም ለብቻው ያሳያል፣ ከፊት ያለውም ለብቻው የዳሽቦርድ ሻይን ለየብቻ አላቸው ማለት ነው። ስለዚህ እዚህ ጋር የምትመለከቱት በአብዛኛው ለበር ነው። መኪና በምታሽከረክሩበት ጊዜ በር በትክክል መገጠሙን እዚህ ዳሽቦርድ ላይ አይታችሁ ማወቅ ትችላላችሁ። በመቀጠል የዳይሬክሽን ሲግናል ኢንዲኬተር ናቸው እነዚህ ፍሬቻ የምንላቸው። እዚህ ጋር አንደኛ ሁለቱም አብረው ሊበሩ ይችላሉ፣ ለየግል ሊበሩ ይችላሉ። ለየግል ወይም ለብቻ የሚበሩት ወደ ግራ ፍሬቻ ወደ ቀኝ ፍሬቻ ሲበራ ነው። ሃዛርድ ሲበራ ደግሞ ሁለቱም አብረው ሊበሩ ይችላሉ። እንደዚሁም አንዳንድ መኪና ላይ ሎክ ሲደረግ ሁለቱም አብረው ሊበሩ ይችላሉ። ሌላ እዚህ ጋር የማሳያችሁ የተጣጠፈ ሽቦ የሚመስል ግሎ ፕለግ ኢንዲኬተር ይባላል። ይሄ የሚገኘው የናፍጣ መኪኖች ላይ ነው። በተለይ ሞተር ቀዝቅዞ ለማስነሳት ቁልፉን ኦን በምታደርጉበት ጊዜ ይቺ ምስል ዳሽቦርድ ላይ ትመጣለች። ከዛ በኋላ ይሄ እዚህ ላይ ያያችሁት የዳሽቦርድ ላይ ምልክት እስከሚጠፋ ድረስ መጠበቅ ነው ያለባችሁ። ይሄ የዳሽቦርድ ላይት የናፍጣ ሞተር ስፓርክ ፕለግ ወይም ካንዴላ ስለሌለው በዚህ ግሎ ፕለግ አማካኝነት ነው የሚያሞቀው ሲሊንደሩ። ስለዚህ የሚፈለገውን ሙቀት እስኪያገኝ ድረስ ሞተሩን ሳታስነሱ ይሄ የዳሽቦርድ ምልክት እስከሚጠፋ ድረስ ትጠብቃላችሁ ማለት ነው። ዛሬ ይዤላችሁ የመጣሁት ጥያቄ ከሚከተሉት ውስጥ የባትሪና የቻርጂንግ ሲስተም ብልሽትን የሚያሳየው የዳሽቦርድ ላይ ምልክት የቱ ነው ይላል። ከታች ምልክቶቹ ተቀምጠውላችኋል። ዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል። ለቻናሌ አዲስ የሆናችሁ ሰብስክራይብ በማድረግ እንደዚሁም የደውል ምልክቷን በመንካት ቪዲዮዎችን በቀላሉ ማግኘት ትችላላችሁ። እንደዚሁም ማንኛውም ጥያቄ ወይም አስተያየት ካላችሁ ወይም እንደዚህ አይነት ቪዲዮ ብትሰራልኝ የምትሉት ካለ ኮሜንት ላይ ገብታችሁ አስቀምጡልኝ። ቪዲዮ ከተመቻችሁ ላይክ ማድረግ እንዳትረሱ። አመሰግናለሁ።